ጠቅላይ ሚኒስትሩ በጫካ ለሚገኙ ወንድሞቻችን የቀረበ ጥሪ በማለት ያስተላለፈው መልእክት አለ እንደኛ ብዙ በይዘትም አንጻር አስገራሚ ነው ከእንደገናም ደግሞ ምን ምን ታስቦ ነው የሚል ጥያቄም እንዲነሳ የሚያደረግ ነው እና በዚህ መልእክቱ ምንድን ያለው በጫካ ለሚገኙ ወንድሞቻችን የቀረበ ጥሪ በማለት ዛሬ አማራ መሪ አግኝተዋል አረጋ ከበደን የመሰለ ታማኝና ትጉህ መሪ አግኝተዋል አማራ ነኝ የሚል በኤርተኛ የሆነ ማለት ነው ለአማራ ቆርቆራለው የሚል የአማራ ጥያቄ ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል ወዘተ ወዘተ ይላል ስለ አማራ መብት ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል ይብቃን መጠፋፋት ይብቃን አላስፈላጊና የማያሻግር ጉዞ ድልድይ የሌለው ጉዞ ኢትዮጵያን አንድ የማያደርግ ጉዞ ኢትዮጵያና ህዝቦቿን በኩል የማከብር ጉዞ ስለማይጠቅመን ስለዚህ በጫካ ለምትገኙ ወንድሞቻችን ኑ ወደ ክልላችሁ ተመለሱ ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ ሰላማችሁን ጠብቁ ይህን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችን ሰላምና ልማት ከጎናችሁ ሆነን ለክልላችን ሰላምና ልማት አብረናችሁ እንሰራለን በማይገባ ነገር መገዳደል ይብቃን በማለት መልእክት ያስተላለፈበታለ እንግዲህ ቅድም እንዳልኩት የአባይ ድልድይ ላይ የተናገረው ነው አማራ መሪም አግኝቷል አረጋ ከበደ ይባላል ይሄ ደግሞ ታማኝና ትጉ ነው በሚል ነው ያቀረበው አስተላለፍ የምንፈልገው መልእክት ይህ ትልቅ ህዝብ በትልቀቱ ልክ ራሱን አልምቶ ራሱን አሻሽሎ ከችግር ከደህነት ከልመና ከእርዛት የወጣ እንዲሆን ትብብር ያስፈልጋል እኛ ለዚህ ትልቅ ህዝብ ያለን መሻትና ፍላጎት አንድነቱን ጠብቆ ሰላሙን ጠብቆ ልማቱን ማረጋገጥ እንዲችል ራቅ ባለው ለልጆቻችን በሚጠቅመው እሳቤ ላይ ትኩረት ማድረግ እንድችል ነው እዚሁ በተከበረው የባህር ዳር ከተማ ነዋሪዎችና የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው ፈልጋል ዛሬ አማራ መሪ አግኝቷል አረጋ ቅድም ዳልኩት መጀመሪያ ለአማራ ክልል ህዝብ የተላለፈ መልእክት ነው የአማ ክልል ህዝብ ላይ የታየውን የሰላም የወዘተ የወዘተ ጉዳዮች መጠበቅ አለብን ወዘተ ይላለ ከዚህ በኋላ ግን ለአማራ ታጣቂዎች ወይም ደግሞ እሱ ምንድን ያለው በጫካ ለሚገኙ ወንድሞቻችን የቀረበ ጥሪ ነው የሚለው ስለዚህ ምን አይነት ጥሪ ነው ያቀረበው የሚለውን በደንብ እንድሰሙት ነው ሁለት የተቆራረጠ ነገር ስለ ጥሪ ያቀርብላቸው ፈልጋል የብልጽግና አመራሮች ፊት ለፊት ሆኜ በጫካ ለሚገኙ ወንድሞቻችን ጥሪ ያቀርብላቸው ፈልጋል ዛሬ አማራ መሪ አግኝተል አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል አማራ ነኝ የሚል ለአማራ የሚል የአማራ ጥቅም ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል ስለ አማራ መብት ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል ይብቃን ጥፋት ይብቃን አላስፈላጊና የማያሻግር ጉዞ ድልድይ የሌለው ጉዞ ኢትዮጵያን አንድ የማያደርግ ጉዞ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ ሰላማችሁን ጠብቁ ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላም እና ለማት አብረናችሁን እንሰራለን በማይገባ ነገር መገዳደል ይብቃን ልላቸው ፈልጋለሁ ለአማራ حزب ላማራ እንግዲህ ይሄ መልእክት የተላለፈው በ በጫካ ለሚገኙ ወንድሞቻችን በሚል ነው እና እንግዲህ አንደበት በጣም ሲወለካከፍ በጣም አስቸጋሪ ነው በጫካ የሚገኙ ወንድሞቻችን ጥሩ ንግግር ነው ጥሩ ጥሩ መነሻ ነው ትላንትና ሲባል የነበረው ወይም ደግሞ ሚዲያው እንዲያስተጋበው ተፈልጎ የነበረው ሌላ ነበረ ፅንፈኛ የውጭ ተላላኪ የአገር ውስጥ ተላላኪ የራሳቸው ሀሳብ የሌላቸው የሚል ነበር የነበረው የምታስታውሱት ነው ምናልባትም አረጋ ቀድሞ ከተናገር አላወቅኩም እሱን ማየት አለብኝ አረጋ ወጥቶ ሲናገር ፅንፈኛው ኃይል የውጭ ተላላኪው ይል እንደ የውጭ እንኳን ፅንፈኛው ማለቱ አይቀርም ሁሌ አብይ አህመድ ይፕላይ ዘ ጌም እሱ አጠገብ ያሉትን ሰዎች አሳንሶ ማሳየት አንዱ ባህሪው ነው በነገራችን ላይ አዋርዶ ማሳየት አሁን ከዚህ በፊት እዛ የተቀመጣል አለ የአማራ ክልል ፕሬዚዳንት በነበረ ሰዓት የፌዴሬሽን ምክር ቤት አሁን አፈጉባኤው ነው አገኘው ተሻገር አንድ ነገር ሲናገር ነበረ ታስታውሳላችሁ እያስባለሁ ሾርት ሜሞሪ ያልሆነ ካለ አደላችሁም ብዬም ስለማስብ አገኘው ተሻገር እየተናገረ የኢትዮጵያ ብሔር ብሔረሰቦች ህዝቦች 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 እያለ አነሳ ከዛ አብይ መጣ ወደ መድረኩ አብይ ከመጣ በኋላ መጀመሪያ ሀራስ ሲያደረገው ራሱ አገኘው ተሻገር ነው ምን አለው ህዝቦች የሚባል ነገር የለም ማለት ሁለተኛ ህዝቦች እንዳትል ህዝብ ነው የኢትዮጵያ ህዝብ ነው አንድ ነው ይቺ እንግዲህ በተለይ ዲያስፖራው ላይ ህዝብ የምትለው ቃል ህዝቦች ካላችሁ ባይዘው ሚዲያ ላይ ችግር ነው ይቆረጣል አስታውሳሉ አይዶ ነው አሁን አንዳንዴ ነገሮች ሳስባቸው የሚገርሙኝ ነገሮች አሉ በነገራችን ላይ ህዝቦች የሚል መገለጽ አይችልም ነበረ እኔ የነበርኩበት አንዳንድ ሚዲያዎች ላይ አኒቶሪያልም ይመስለኛል የኢትዮጵያ ያው ህዝቦች የሚለው ፕሉላሪስቲክ ነው አንድ አይነት አያሳይም የተለያየ ዩኒየን ነው ወዘተ የሚል ነገር እሰማለሁ ነገር ግን ደግሞ ህዝቦች መባል አለብን ብሎ የሚያስብ ደግሞ ማህበረሰብ አለ ቢካስ መልቲካልቸራል የሆነች ሀገር ናት ፕሉራሊስቲክ የሆነች ሀገር ናት የጋራ አንድነት እንዳለን ሁሉ ልዩነት አለን ብሎ የሚያስብ አለ ስለዚህ መጣና አገኘው ተሻገር ሁለተኛ ህዝቦች እንዳትላል እንደዚህ አይነት ቃላት እንዳትጠቀማለው እሱ ግን ቀናት አልፈጀበትም ህዝቦች የሚለውን ለመግለጽ ቀናት አይደለም ዛሬ ህዝቦች ሲል ነበረ ድልድይ የሌለው ጉዞ ኢትዮጵያን አንድ የማያደርግ ጉዞ ኢትዮጵያን ህዝቦች በእኩል የማያከብር ጉዞ እዚሁ ዛሬ መድረኩ ላይ ያንንም አማራ ክልል መጥቶ መሰለኝ ያደረገው ዛሬም አማራ ክልል መጥቶ ህዝቦች አረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል ይብቃን ጥፋት ይብቃን አላስፈላጊና የማያሻግር ጉዞ ድልድይ የሌለው ጉዞ ኢትዮጵያን አንድ የማያደርግ ጉዞ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይ የኢትዮጵያን ህዝቦች በኩል የማከብር ጉዞ ህዝቦች ነው ያለው እዛው መድረኩ ላይ ነው አገኘው ተሻገርን እዛው አማራ ክልል መቶ ነው ያዋረደው ዛሬስ ቅድም እንዳልኩት እርግጠኛ አይደለውም የአረጋን ንግግር አላየውትም ግን ጽንፈኛው ኃይል ምናምን እንደሚል ግልጽ ነው አሁን መጣና እሱ ወንድሞቻችን አለ ጫካ በጫካ ለሚገኙ ወንድሞቻችን ቅርጥሪ ማቅረብ ፈልጋለዋል አሁን ዲያቆን ዳንኤል ክብረት የት አባቱ ነው የሚገባው የት ውስጥ ነው የሚዋጠው በዚህ መጠን ነው የሚያዋርዳቸው የማዋረዱ መጠን እዛው እያያችሁ ማለት ነው ሰው ሂሴድ ጫካ ያላቸው ወንድሞቻችን ናችሁ ለአማራ ጥያቄ ይዛችሁ ሄዳችሁ ጥያቄያችሁ በአርጋ ፊት ይፈታል አይፈታም ሌላ ጉዳይ ነው ግን እኔ የምመለከታችሁ እንደ ወንድም ነው ጫካ እንደገባ ወንድም ነው ማያችሁ ይሄን ነው እያላቸው ያለ ይሄ አንዱ አንዱ እንደው በጣም እንደው ሰዎች ራሳቸውን ሲፈትሹ ማየት ያለባቸው ይመስለኛል ሁለተኛ አማራ ታማኝና ትጉህ መሪ አግኝተዋል ይህም መሪ አረጋ ከበደ ይባላል የሚል ሀሳብ አንስቷል ቲንክ ይሄ መሪ ዜና በብዙዎች ዘንድ በአግራሞትና በስላቅ እንደሚታይ ከወዲሁ መገመት ትችላለው ጠቅላይ ሚኒስትሩ ይህን ሳቅ አደለም ይህን እየተናገረ ያለ ይመስለኝን ሆን ብሎ ነው ይህን እያደረጋል አንደኛ የመጀመሪያው ብልጽግና ባጠቃላይ እኔ የዚንኮዝ የሚገባኝ እንዴት ነው የአማራ ብልጽግና በልዩ ሁኔታ የአማራ ቀውስ የአመራር ቀውስ አጋጥሞታል ይታወቃል ብልጽግና በአጠቃላይ የአማራ ብልጽግና ግን በኮቴሽን ያዙልኝ ነው የአማራ ብልጽግና በልዩ ሁኔታ ከኦሮሞ ብልጽግና ጋብሮ ሁለቱ በተለይ ግን የአማራ ብልጽግና በልዩ ሁኔታ የአመራር ክራይሲስ አጋጥሞታል ይሄ በደንብ ጠንቅቆ ያቀዋል ጠቅላይ ሚኒስትሩ በደንብ ከሚያውቃቸው ነገሮች አንዱ የአማራ ክልል ክልላዊ መንግስቱ የሚሆን የአማራ ክልል ብልጽግና የሚሆን የአመራር ቀውስ እንዳጋጥመው ያቃል የአመራር ቀውሱ ደግሞ አመራሩ በአማራ ህዝብ ዘንድ ቅቡልነት ማጣቱንም ያውቃል። ቅቡልነቱ ምን ህዝቡ እንዳልተቀበለው ምንም እንዳልተቀበለው ያውቃል ሰው እነ አረጋ በአማራ ህዝብ ዘንድ ቅቡልነትን ማግኘት እንዳልቻሉ ሞክረው ሞክረውም እንዳልተሳካላቸው በደንብ ወለል ብሎ የታየው ነው ከዚህ በተጨማሪም በአሁን ሰዓት ጠቅላይ ሚኒስትሩ ራሱ ራሱ ጠቅላይ ሚኒስትሩ እራሱ ተውት አሁን አገኘት ማነሱ አረጋን ተውትና ራሱ ጠቅላይ ሚኒስትሩ አብይ አህመድ በአማራ ልሂቃን ዘንድ ማጆሪቲ ነው እያወራ ያለውት በአማራ ልሂቃን የፖለቲካ ኃይሎች አካባቢ በተለይ እጅግ የተጠላ ሰው ሆኗል እጅግ የተጠላ ይህንን ወደኋላ መለስ ብሎ ቢያየው የሚያረጋግጠው ነገር ነው ወይም ወደ ኋላ ማዞርም አያስፈልገው ትላንት ያሳየውን ሙሲያችን ነህ ትላንትና መሪያችን ነህ ከአማራ ክልል ተወላጆች በላይ የኛ በአደባባይ ነኩ ሙሴ የተባለው ሶ ይሄ ንግግሩ ከትንሽ ጊዜ በኋላ በአማራ ሊቃን በተለይ በአማራ ፖለቲካ ይሎች ዘንድ የተጠላ መሪ ሆኗል ተዉት አረጋ ከበደን እኮ ነው እያልኳቸው ያለሁት ራሱ ጠቅላይ ሚኒስትሩም የተተፋ መሪ ሆኗል ይሄ እውነት ነው ስለዚህ እኔ ይህን ነገር ሲናገር እንደ ብሽሽቅ ነው ያየሁት ያበሻሸቀ የተበሻሸቀ ሆኖ ነው ያየሁት ከማጋነው ብሽቁ ከአማራ ሊቃን ጋር ከአማራ ፖለቲከኞች ጋር ከዚህ ከውጭ ሀገር ካሉ የአማራ ዲያስፖራዎች ጋር የብሽሽቅ አጀንዳ ነው ያደረገው እኔ እንደዛ ነው የምታዘበው ስለዚህ በአንድ በኩል እናረጋ ራሳቸው ቅቡልነት ያጡ ናቸው በህዝቡ ዘንድ በሌላ በኩል ራሱ አብ ቅቡልነት አጥቷል በአማራ ሊቃን በአማራ ፖለቲካ ኃይሎች በተለይ በተለይ በዲያስፖራ ባሉ ይሄ ብዙ የብሽሽቅ ፖለቲካ አርጌ ነው ምቆጥሮው እውነት ለመናገር እንደው አንድ ጥያቄን በዚህ አንስቼ ብሄድ የእኛ ሚዲያ በጣም ያው የኢትዮጵያ ሚዲያ ደካማ ስለሆነ አቅምም ስለሌለው ፋይናንሽልም ስላልሆነ ነው እንጂ አሁን እዚህ ሀገር አንድ ነገር ያደረጋሉ ሬቲንግ ይሰራሉ ለምሳሌ የሆነ ፕሬዚደንቱ የሆነ ነገር ቢናገር ወይ ቢያቀርብ ከዛ በኋላ ያ ንግግር ህዝብ ውስጥ ሳውንድ አርጓል አላደረገም ቅቡልነት አግኝቷል አላገኘም የሚታመን ነው አደለም ወዘተ ብለው ሬት ይሰራሉ እንትን ይሰራሉ ምንድነው የሚዲያ ዳስሳ ጥናት ይሰራሉ ሰዎችንም በአምጥተው ወይም ሄደው ይሰራሉ እኔ እንደው አሁን የዳስሳ ጥናት ሚዲያ ብንሰራ ቢሰራ እና እንደ የተወሰኑ ጥያቄዎች ቢቀርቡ ምን ውጤት ነው የሚኖረው አንደኛ ከጠቅላይ ሚኒስትሩ ንግግር በኋላ አሁን የዛሬው ከጠቅላይ ሚኒስትሩ ንግግር በኋላ ያረጋ ከበደ ቅቡልነት በአማራ ክልል ይጨምራል ይቀንሳል የነበረውን እንደ ኮንስታንት እንውሰደውና ጠቅላይ ሚኒስትሩ መጥቶ አሁን አረጋ ከበደን ዛሬ አማራ መሪ አግኝቷል አረጋ ከበደ ይባላል የአረጋ ከበደ ደግሞ ታማኝና ትጉ መሪ ነው ብሎ የተናገረለት በአማራ ህዝብ ዘንድ ግብረ መልሱ ቢሰራ ቅድም ያልኩት የዳስሳ ጥናቱ ቢሰራ ስለ አረጋ ከበደ ያለው አመለካከት ይጨምራል ወይስ ይወርዳል ምንድን ነው የሚሆነው ጀስት ተውት ያንን እንደ ኮንስታንት ውሰዱት እያለው ከአብይ ከተናገረበት በፊት ያለው ወይም እርሱትና ዛሬ በተናገረው ግን ሊሆን የሚችለው ነገር የአማራ ሊቅ የአማራ ፖለቲከኛ እና የዲያስፖራውን ጨምሮ በኦኬ ጠቅላይ ሚኒስትሩ ተናግረዋል ስለዚህ ታማኝና ትጉህ መሪ ሊሆን ይችላል ምንድን ነው የምታስቡት ስለዚህ አንዱ ቃል በደንብ መገለጽ ያለበት ከጥላቻ የብሽሽቅ ፖለቲካ ውስጥ ያለን ብሽሽቅ ነው የተያያዘው ከአማራ ሊቃኖቹ እንደዚህ እንደዚህ ብላቸው የአማራ ፖለቲካ ኃይሎቹ ይህን ይህንን ብል የበለጠ የሚጠሉበት ሁኔታ ይፈጠራል የሚል የኔ ግምት እሱ ነው ሁለተኛ የፕሬዝደንት አረጋ ታማኝነት ለማን ነው የማን ነው ግንትኑ ታማኝነቱ ለማን ነው አሁን ፕሬዚዳንት አረጋ ታማኝ ነው ተብላል ለማን ነው ታማኝነቱ ያ እስካለማራ ሪግ ታቢተችስ ሉዝስ ቫል ያልው ከዚህ በፊትም ሳነሳ የነበረ ነው ስለዚህ የፕሬዚዳንት አረጋ ታማኝነት ለማን ነው የሚለውን ደግሞ ሁለተኛ ጥያቄ ቢቀር ፕሬዚዳንት አረጋ ታማኝነት ለአማራ ህዝብ ነው ወይስ ለስልጣን ላስያዘው ህዝብ ነው የሚሄ ነው ስለዚህ በእኔ እምነት በእኔ ግምት በአማራ ሊቃን ዘንድ ፕሬዝደንት ተረጋ ቅቡልነቱ ከጠቅላይ ሚኒስትሩ ንግግር በኋላ የበለጠ ቁልቁል ይወርዳል ብዬ ነው ማምን ይሄ አንደኛው ነው ሁለተኛ የፕሬዚዳንት አረጋ ታማኝነት የሚለውም ታማኝነቱ በግልጽ ለጠቅላይ ሚኒስትሩ ነው ለጠቅላይ ሚኒስትሩ ነው ስለዚህ በእኔ እምነት አብይ አህመድ ይህንን የተናገረው ሶስት ነገሮች ናቸው ማስብ አንዱ አንድም የአማራ ሊቃንን ለማብሸቅ ነው ዲያስፖራውን ጨምሮ በሌላም በኩል ፕሬዚዳንት አረጋ ያው የሚወርድበት ውርጅብኝ ከዛሬው ይታየኛል ሚዲያዎቹ በሙሉ ብዙ ነገሮች ውርጅብኝ እንደሚወርድበት አይፊል ሴንስ ያደረጋለው ሶስትም በአማራ ብልጽግና ውስጥ የኔ ታማኝ የሆነ የኔ ታማኝ ያልሆነ የሚል ነገሮችን ለመቅረጽ ነው የተፈለገው ቢካስ አብዛኛው አመራር በታማኝነትና ታማኝ ባልሆነ ነው ካታጎሪ የተሰራው ላቢ ታማኝ ላቢ ታማኝ አልሆነ የሪዮት አለም የአይዲዮሎጂ የምናምን አደለም ክፍፍሉ ማን ለአቢት ታማኝ ነው የሚለው ነው ቤዚካሊ የብልጽግና ውስጥ ያለው ክፍፍል ማለት ነው ስለዚህ እነከሌ ለዚህ ክፍፍል ናቸው እነገሌ ለዚህ ታማኝ ናቸው የሚለውን ነገር የሚፈጥር ነው የሚመስለኝ ስለዚህ ንግግሩ ባለፈው እንዳልኳችሁ ለአረጋ ፖዘቲቭ ውጤት የሚያሳይለት ሳይሆን ለአረጋ ከበደ እንደውም የበለጠ ሰውየውን ችግር ውስጥ የሚከተው አርጌ ነው ማስበው ከዛ በተረፈ እኔ ፕሬዝደንት አረጋ ፕሬዝደንቱ ማለት ነው ለመሪነትም ሆነ ለአመራር ብቁ የሆነ አይመስለኝም በቃ እኔ ከመሪነትም አንጻር ስለ መሪነት ስላነሳ ለመሪነትም ለአመራርም ብቁ ነው የሚል እምነት የለኝም የለኝም ዋች አውት በጣም በጣም ማስጠንቀቅ የምፈልገው ነገር አለ እዚህ ጋ ማስጠንቀቅ የምፈልገው አዲስ ኮምፓስ ሚዲያም ሆነ አዲስ ፎር በሚዲያ ኤዲቶሪያል እንዳስቀመጠው እኛ የሰዎችን ገጽታ የሰዎችን መልክ አንገመግምም ይሄ ደጋግማችሁ አንዳንድ ጽሁፎች አይቻለው በአስቸኳይ አልፈልግም እንደዚ አይነት ውጡ ከዚህ የተክለሰውነትን እያዩ እንደሚተነትኑት ሚዲያዎችም ግለሰቦችም አዲስ ኮምፓስ በፍጹም በፍጹም አያደርግም ይ በፍጹም የተክለሰውነት የሆነ ከሆነ ነገር ሌብል አድርጎ ከሆነ እንስሳ ከምናምን ጋር እያስተሳሰሩ ማየት ትክክል አይደለም አባሩልኝ እንደዛ የሚጽፉትን ሰዎች ያላችሁ ሰዎች አባሩ የእኛ የምንመለከተው ሳይንሳዊ ትርጓሜዎቹን ነው የምናመጠው ከሳይንሱ ነው የምንነሳው ስለዚህ እኔ ሳይንሱን ስመለከት አረጋ ከበደ ለአመራርም ለመሪም የብቃት ጉድለቶችን እመለከታለሁ መመዘኛ ሳይንሳዊ መመዘኛ ነው የተክለ ሰውነት ጉዳይ እንደዚ አይነት ነገርም ማስተማርም ማስለመድም አልፈልግም ያንን ከግምት ክተቱ ለምንድን ነው ግን ምለው ማብራራት ትችላለሁ ለምንድን ነው እኔ ለአመራርም ለመሪም አላየውበትም ስል ምንድን ነው ያልኩት ምንድን ነው እያልኩ ያለውት አመራር ሳይንስም ነው አርትም ነው በደንብ እንድታውቁ ፈልጋሉ አመራርና መሪ ይለያያሉ አመራር አንድን ግብ ለማሳካት የሚተባበሩትን ሰዎች ቀስቅሶ አሳምኖ አደራጅቶ መንገድ እያሳየ ለተግባራዊ እንቅስቃሴ የሚያነሳሳና እንቅስቃሴውን የማስተባበር ሂደት ወይም ፕሮሰስ ነው አመራር ለአመራር ብቁ አደለም ነው እያልኩ ያለው ለመሪነትም ብቁ አደለም ብዬ ነው እያልኩ ያለት በሱ ዙሪያ ያሉትን ሰዎች አሳምኖ አደራጅቶ የማንቀሳቀስ ጉዳይ ስለሆነ ማለት ነው ስለዚህ አመራር ይዜ ፕሮሰስ ሂደቶች ናቸው አመራሮች ያ አመራር ሊያዳብር አይችልም ወይ ሊያዳብር ይችላል በነገራችን ላይ የሰው ልጅ ሁሉ ለእኔ አመራር ይወለዳል ብዬ ማምን ሰው አደለም አመራር ይፈጠራል መፍጠርም ይቻላል ብዬ ነው የማስበው። ስለዚህ ከተማረ ከወሰነ ምናምን አመራር መሪም መሆን ይችላል ሊደርሺፕ ባይቦርን የሚባለውን አላምንም በደንብ እንድታቁ እነ ከሌላ አመራርነት የተወለዱ እነ ከሌላ አመራርነት ያልተወለዱ የሚባል ሳይንስ መፍጠር ይቻላል አመራርንም መሪንም እዬ ነው ማስ አመራር ስርዓትን ዞሮ ዞሮ ግን ያንን ባህሪ አላየውበትም ነው እያልኩ ያለት የአመራርነት ባህሪ ፕሮሰሱን አልተመለከትኩም አልተመለከትኩም ምክንያቱም አመራር አራት ቤዚክ የሆኑ ክፍሎች አሉት በዚህ አጋጣሚ አራት አመራር የሚባለው አንዳንድ ሰው ሲያደባልቀውም ስለመ ትልልቅ ፖለቲካ መሪ ፖለቲካ እውቀቴ የትየለሌ ነው ምና የሚሉ ሰዎች ራሱ አመራርና መሪን ሲያደባልቁ ትመለከታሉ ብዙ ጊዜም ተከራክር አመራርና መሪን አታደባልቁ ብ እዚህ የምታዳምጡኝ ሰዎች አመራር ሌላ ነው መሪ ሌላ ነው አመራር አራት ኮምፖነንቶች አሉት በዋናነት ሰዎችን አመራር ስትለቁም በነዛ አራት ነገሮች ነው የምትለኳቸው እዛ ውስጥ ባለ አንደኛ ተከታዮች ናቸው ፎሎወርስ ናቸው ከአረጋ ኮንቴክስት የአማራ ህዝብና አረጋ የሚመራቸው ሰዎች ማለት ነው ተከታዮቹ ናቸው ሁለተኛ መሪ ነው ራሱ መሪው ማለት ነው ግለሰቡ ማለት ነው ሶስተኛ ኮሚኒኬሽን ነው ተግባቦት የምንለው አራተኛ ሲትዌሽን ነው ሁኔታ የምንለው እነዚህ አራት ነገሮች የአመራር ፕሮሰሶች ናቸው በነገራ ፕሮሰሱ እርሱ ተከታዮችን የማሳመን ስራ ተከታዮችን የማበልጸግ ስራ ተከታዮችን አሳምኖ አደራጅቶ የማንቀሳቀስ ስራ ነው ያን የሚሰራው መሪው ነው ኮሚኒኬት ማድረግ አለበት ለማግባባት ለማሳመን ሲዌሽኖቹ ማየት አለበት ሁኔታዎቹ ምንድናቸው የሚለው ማየት አለበት ስለዚህ አራቱን ገጽታ መያዝ መቻል አለበት ይሄን አላየውም እያልኩ ነው ያለው አረጋ ላይ እነዚህን ገጽታዎች አልተመለከትኩም ተከታዮቹም ከአማራ ህዝብ ጋር ሆድና ጀርባ ሆኖ ነው ያየሁት አማራ ብሔርተኛው ራሱ ገና የአማራ ቤርተኛን ጥያቄ ሊቀበል እየተሯሯጠ ነው እንጂ የአማራ ብሔርተኛ እሾዎችን ገና እየወሰደ አይደለም ባይዘዌ የአረጋ ጉዞ ወደ አማራ ብሔርተኝነት ነው በነገራችን ላይ አብይ አህመድም የጠቆመው ከገባችሁ ወደም አረጋኮ ያማራ ቤርተኛ ነው ነው ያላችሁ በነገራችን ላይ ሶ ፕሮሞት አርጎ የወጣው የአማራ ቤርተኝነት ነው ፕሮሞት አርጎ የወጣው ፖለቲካው ለሚገባችሁ ሰዎች ያንን ነው ተናግሮ የወጣው። የአማራ ቤርተኛ ስንል ፖየጫፍ የረገጠውም አለ ፓትሪዮቲኩም አለ ይሄ ተራማጅ ምና የሚባለው ሲመጣ ግን በደንብ ስሙ ዛሬ አማራ መሪ አግኝተዋል አረጋ ከበደ የመሰለ ታማኝና ትጉ መሪ አግኝተዋል አማራ ነኝ የሚል ለአማራ ቆረቆራለው የሚል የአማራ ጥቅም ሊነካ አይገባውም የሚል ስለ አማራ መብት ስለ አማራ ዲሞክራሲ የሚታገል ይሲ ጎትቶ አረጋ ከበደ ይሄ የአማራ ብሔርተኝነት ማዕቀፍ ውስጥ ነው የከተተው አረጋ ከበደ ወደ አማራ ብሔርተኝነት እየሄደ እንደሆነ ይገባኛለን እየሄደ ነው ወደዛ ቢካስ በታጣቂዎቹ አካባቢ ያለውን ጥያቄ ሁሉ ኦን እያደረጉት እንደሆነ ይገባኛል አንዱ አቅጣጫ ሱ ስለነበር እኔ ያነሳውት ከስኬት አንጻር ነው እያነሳለ ከስኬት አንጻር ተከታዮችን ማደራጀት ስላልቻለ ተግባቡ ኮሚኒኬሽን መፍጠር ስላልቻለ ሲዌሽኖቹም አፕንድ ዳውን ስለሆኑበት ን ሪል ሊደርሺፕም ስለሌለ መወሰን ስለማይችል ቢካስ አማራ ክልል በአስቸኳይ ጊዜ ውስጥ አዋጅ ውስጥ ነው ያለው አስቸኳይ ጊዜ አዋጁ ደግሞ በወታደር ቁጥጥር ስር ነው ያለው ወታደሮቹ ደግሞ ተጠሪነታቸው ለጠቅላይ ሚኒስትሩ ነው ስለዚህ ኢቭን ሪል ሊደርሽፕ እንኳን ዲሲሽን ሜክ የሚያደርግበት የለም እሱ ስር ሲዌሽኑ አልፈቀደለትም በአስቸኳይ ጊዜ አዋጁ ውስጥ ፖለቲካ ኃይሎች ሊወስኑ የሚችሉት በጣም ጠባብ ነው በነገራችን ላይ ከአረጋም አልፎ ዋና ውሳኔ የሚወስነው ከአረጋ በላይ ተመስገን ጥሩነ ነው ተመስገን ጥሩነ ደግሞ የአብይ ጉዳይ ነው የሚያስፈጽመው የአብይን ጉዳይ ነው የሚያስፈጽመው ስለዚህ አመራርም መሆን አልቻለም ስል እኔ ከተክለ ሰውነት ተነስቻ አይደለም አመራር መሆን አልቻለም ስል ተከታዮቹን ማስተባበር የሚችል አቅምና ችሎታ አልተመለከትኩም ኮሚኒኬት አድርጎ ተግባቦት ፈጥሮ ሲሄድ አልተመለከትኩም ሲችዌሽኖቹን ወደ አመራርነት የሚያመጣ ሲፈጥር አላየሁም ከላይ ወታደሮቹ ሆኖ ነው ሲያደርጉ ያሉ ስለዚህ የአመራርነት ሚናውን አላየውም ይሄ አንዱ ነው ሁለተኛ መሪ ነው መሪም አደለም ብዬ ነው ማምን መሪ አሁንም በሳይንሱ ደረጃ ስንመለከት መሪ ግለሰብ ነው የአመራር አንድ ገጽታ አንድ አካል ነው አመራር አራት ነው ብያቸዋሉ የአመራር ፕሮሰስ ተከታይ መሪ ተግባቦትና ሁኔታ ፎሎወርስ ሊደሩ ኮሚኒኬሽን እና ሲትዌሽን የሚባለው ማለት በዚህ ኮንቴክስት መሪ ነው መሪ ግለሰቡ ነው መሪ የአመራሩ አካል ነው ማለት ነው ግን ስለ መሪ ስናወራ ኢስ ኦል አባውት ስልጣን የአንድ መሪ መለኪያው ትልቁ መለኪያው ስልጣን ነው በነገራችን ላይ ተክለሰውነት አይደለም ወይም የእንስሳት ስም የምትሰጡት አይደለም ወይም የነፍሳት ስም መስጠት አይደለም መሪ ስልጣን አለው ስልጣን የለውም ትልቁ መለኪያው እሱ ነው ኢስ ኦል አባውት ፓወር ስለዚህ እኔ የማነሳው አረጋ ከበደ ስልጣን አለው የለውም ነው መለኬ ፓወር አለው የለውም ነው መለኬ ስለዚህ እኔ ስመለከት ስልጣኑን የተነጠቀ ሰው ሆኖ ነው ያገኘሁት ፓወር የለውም የስልጣን ምንጭ የሆኑትን ነገሮች ራሱ ፖሰስ አላረጋቸውም የስልጣን ምንጭ የሚባሉ አለ ስድስት የስልጣን ምንጮች የስልጣን ምንጭ የሚባሉ ማለት ስልጣን የሚመነጭባቸው ቦታዎች ማለት ነው እነሱ ራሱ የሉትም ሰውየው አንደኛ ይሄ ምንድነው ካሪዝማ የሚባለው አራያነት የሚባለው ማለት ነው በካሪዝማ የስልጣን ምንጭ የሚያገኙ ሰዎች አለ ይሄ ካሪዝማቲክ ባይቦርን አይነት በብዛት ወይም ደግሞ ምንም የሊደርሺፕ ፖዚሽን ሳያይዙ አንዳንድ አካላት መሪዎቻችን ናቸው የሚሏቸው ሰዎች አሉ በተለይ ይሄ ኢንፎርማል የሆነ እከሌ መሪ ነው ይባላል የመሪነት ቦታ ምናምን ማይን ካሪዝማቲክ ሊደርስ ሲባል ሰምታችሁ ባል ካሪዝማ አለ አንዱ ሰውየው ካሪዝማ ያለው አይደለም አራይ አይደለም በካሪዝማቲክ በሆነ መንገድ እከሌ መሪ ነው ተብሎ የወጣ ሰው አይደለም እኔ እስከማቀው ከካሪዝማ የሚመነጭ የስልጣን ምንጭ የለውም ማለት ነው ሁለተኛ ኤክስፐርቲስ ፓወር ነው ተግባሩም የኤክስፐርት ፓወር አይደለም እውቀት የምንለው አንዱ ስልጣን የሚመነጨው ከኤክስፐርት ፓወር ነው ስራው የፖለቲካ ስራ ነው እንጂ ከኤክስፐርት ጋር የተያያዘ ነገሮች ኤክስፐርቲስ ፓወር አደለም ያለ ከእውቀት ከኤክስፐርቲስ ፓወር የሚመነጭ ነገር ብዙ አልመለከትም ስራው የኤክስፐርቲስም ስራ ስላልሆነ ይሄ ሁለተኛ ነው ሶስተኛ ሌጂትሜት ፓወር ነው የህግ የምንለው። ሌጅትሜት ሌጂትሜት ፓወሩን ደግሞ ተነጠቀ አረጋ ከበደ ተነጥቋል እሱ ከመጣ ጀምሮ አማራ ክልል በአስቸኳይ ጊዜ አዋጅ ውስጥ ነው ያለው በክልላዊ መንግስቱ ስልጣንና ሀላፊነት ውስጥ እየሰራ ያለ አይደለም ሰው ሌጂቲሜት ፓወር የለውም ኦረዲ አስቸኳይ ጊዜ አዋጁ ነው ፓወር ያለው ወታደሮቹ ፓወር አላቸው እነሱን የሚመራው ተመስገን ጥሩ ፓወር አለው ምናልባትም ከረጋ በላይ አበባው ፓወር አለው ጀነራል አዋ ፓወርአ ቢካስ ሚሊቴሪ ኮንትሮል ያደረገው ስለዚህ ከ ከሌጂትሜት ፓወር የሚመነጭ ከህግ ሚመነጭ ስልጣን የለውም አድረጋ አራተኛው ሪሶርስ ላይ ማዘዝ ነው ይሄ ሪዋርድ ፓወር የምንለው ማለት ነው ሪሶርስም የምታቁት ነው የአማራ ክልል ሪሶርሱ አልቆ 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 አሁን ከጥቂት ቀናት በኋላ ደሞዝ እንኳን የማይከፈልበት ደረጃ እንደሚደርስ ታያላችሁ አማራ ክልል የከፋ ችግር እንደሚመጣ ግልጽ ነው ምናልባትም የሆነ ቀን ከእንቅልፋች ስንነሳ ለሰራተኛ የምንከፍለው ደሞዝ የለም ብሎ ሉ ሊያውጅ የሚችልበት ደረጃ እንኳን ሪሶርስን አሎኬት አድርጎ ኢንቨስትመንት ሊሰራ ቀርቶ ማለት ነው ከሪሶርስ የሚመነጭ የሚመነጭ ፓወር አለው ብዬ አላምንም አምስተኛ የማስገደድ አቅም ነው ኮሬሲቭ ፓወር የምንለው ማስገደድ መቻል የሚባለው ማስገደድም ቅድም ካነሳ ነው ከሌጅትሜት ፓወር ጋር የሚስተሳሰር ነው ዛሬ የማስገደድ አቅም ያለው የአስቸኳይ ጊዜ አዋጁ ባለቤቶች ናቸው የዛ ባለቤቶች ደግሞ እና ጠቅላይ ሚኒስትሩ ናቸው ስለዚህ በየትኛውም የስልጣን ምንጭ መመዘኛዎች አቶ አረጋ ከበደ መሪ ተደርጎ ሊወሰድ የሚችል አይደለም ስልጣን ማለት ስ ፓወር ማለት ነው መሪ ማለት የትኛውም የስልጣን ምንጭ የለውም ከአርያነት የሚመነጭ ከእውቀት የሚመነጭ ከህግ የሚመነጭ ከግብት ማዘዝ የሚመነጭ ከማስገደድ መቻል የሚመነጭ ስልጣን የለውም በእንግሊዝኛ የፈለጋችሁ ሰዎች ማንበብ ሊደርሺፕ ላይ በደንብ ማንበብ የፈለጋችሁ ሰዎች ሪፈረንት ፓወር የዚህ አራያነት ወይም ሪፈረንት ፓወር የሚለውን ተመልከቱ ኤክስፐርቲስ ፓወር የሚባለው ተመልከቱ ሌጂትሜት ፓወር የሚለውን ተመልከቱ ሪዋርድ ፓወር እና ኮሬሲቭ ፓወር የሚባል ዝርዝር ነገሮች ስላሉ ኢንተረስትድ የሆናቸው ሰዎች አንብቡ ስልጣን ከየት ይመነጫል የሚለው ማለት ነው ስለዚህ በአመራር ደረጃ በመሪነት ደረጃ የጎደለው ሰው ነው መወሰን የማይችል ሰው ነው መወሰን የማይችለውን ሰው ታማኝና ምንድን ያለው ትጉ ስትለው ታማኝነቱ ለሌላ ይሆናል ትጉም ቢሆን ሊሆን ይችላል ትጉ ሊሆን ይችላል አላጣጥልም ትጉም ይመስለኛል ሳያው ሳይሆን ትጉ ነው የሚመስለኝ በዚህ አጋጣሚ አረጋ በጣም የሚተጋ አይነት ሰው ይመስለኛል የአማራ ብሔርተኝነትንም ለመጨበጥ የሚሯሯጥ ሰው ይመስለኛል አንዳንድ ምልክቶችን ስለማይ እኔ እንደ ሌሎቹ እንደሚሉት አረጋ ከበደ ባንዳ ነው አረጋ ከበደ ምናምን ነው እንደዚ አይነት ስል የለኝም ቢ እዛ የአጥቅል ነገር እያነሳውም ስለሆነ ይሆናል የአይነት ስሜት የለኝም ኦፍኮርስ የመደበው ሰው አብይ አህመድ ነው ለአብይ አህመድ ታማኝ ሊሆን ይችላል ትጉነት እንዳለው ግን የሚያሳዩ ምልክቶች አሉ ዞሮ ዞሮ ግን አመራርም መሆን አይችልም የመሪነትም መሆን አይችልም ይሄ ማለት ግን ዛሬ አልቻለም ማለት ነገ ከነጎዳ አይችልም ማለት ግን አይደለም ቢኮስ ኤርሚያስ ለመሪነት የተፈጠሩ ለአመራርነት የተፈጠሩ ሰዎች አሉ ብሎ አያምንም አመራርም ይፈጠራል መሪነትም ይፈጠራል ብሎ ነው ሶ እንደዚህ እንደ ንጉሳውያን እንደምናምን አመራር በዘር በምናምን ይተላለፍ አይደለም። ከተማርከው ፕራክቲስ ካረከው አመራርነት ይመጣል ከደፈርክ ፓወርን ኮንትሮል ካረክ መሪነት ይመጣል ስለዚህ በመወለድ ወይ በምናምን የሚመጣ አይደለም በገጽታ የሚመጣ አይደለም ግን እሱ ፌል ያደረገው ከሳይንሱም ተነስተን ከአመራርና ከመሪነት ባህሪ ተነስተን የምናየው ነው ስለዚህ ይሄ ብዙ የሚሰራ አይመስለኝም ይሄ አንደኛው ጉዳይ ነው አንድ ኢምፖርታንት ፖንት ማለት ነው ሁለተኛ ግን ማጠቃለያ በጫካ ስለሚገኙ ወንድሞች ጥሩ ቃል ነው በጣም ጥሩ ነገት ደግሞ ነገ አት አትደግመውም አብይ አህመድ አላቅም ግን እባክህን አቅም አለህ ኮሬሲቭ ፓወር አለህ አሁን አያችሁ ፓወር ምን እንደሆነ አሁን እያንዳንዱ ነገር ብንመለከት አብዩ ውስጥ ውስጥ ትመለከታቸለ ባይዘዊ ከዚህ ካሪዝማ ውጭ ያለው በተለይ በተለይ ኮሬሲቭ ፓወር እኔ አይካን ጊቭ ዘጠና በመቶ ኮሬሲቭ ፓወር አለው ሪዋርድ ፓወርም አለው በሪሶርስ የማዘዝ አቅምም አለው ሌጂቲሜት ፓወር ያው ህግ ከህግ በላይ ነው እንደውም ከህግ በላይ ስለሆነ ምንም እኔ እሱ ጋር የምቀንስበት ኤክስፐርት ፓወር እና ሪፈረንት ፓወር የሚለው ነው ግን በዋናነት ሂ ሃዝ ኮሄሬሲ ር የማስገደድ አቅም አለው ስለዚህ ክቡር ጠቅላይ ሚኒስትር አንደበትህ ጥሩ ነው በጫካ ስለሚገኝ ወንድሞች ማለትህ በጣም ጥሩ ነው እኔ ግን የምፈልገው ከዛሬ ጀምሮ ለማዋቅሮችህ እናረጋ ከበደን ጨምሮ እነ ዲያቆን ዳንል ክብረትን ጨምሮ ጁንታ ምንድነው ጃውሻ የሆነ ነገር ስቶፕ በላቸው አንተ ብቻ ሻይ የምታደርግበት ነገር አታድርግ ሊደርሺፕ እንደሱ አይደለም አመራር እንደሱ አይደለም ባይዘው ስለዚህ ከዛሬ ጀምሮ እናረጋን ጨምሮ በጫካ የምትገኙ ወንድሞቻችን እያላችሁ አሁን ደግሞም ነው ፋኖም ወንድሞች ናቸው ኦላም ወንድሞች ናቸው ሌላም በጫካ ያሉ ኢትዮጵያን ካለ ወንድሞቻችሁ ናቸው ምንም ጥያቄ የለው ስለዚህ እንደዚህ አይነት ንግግሮችን ማምጣት በራሱ እኔ አንድ ስቴፕ ነው ብዬ ነው የማስበው። ስለዚህ አስቁም ፅንፈኛ የውጭ ተላላኪ የሀገር ውስጥ ተላላኪ እሱን አስቁም ዛሬ የተጠቀምከውን ለአንተ ብቻ ሳይሆን ለፕሬዝደንት አረጋም ለአንተ ብቻ ሳይሆን ለሽመልስ አብዲሳም ለአንተ ብቻ ሳይሆን ከላይ እስከታች ላለው የብልጽግና መዋቅር በጫካ የምትገኙ ወንድሞቻችን ይሄ አንዱ ነው ከኔሚንግ ስለሚጀምር ማለት ነው ሌብሊንግ ከኔሚንግ ነው የሚጀምረው በዚህ አጋጣሚ ይሄ ቁጥር አንድ ነው ቁጥር ሁለት በጫካ የሚገኙ ወንድሞችህ ወንድሞቻችሁ የኔም ወንድሞች ናቸው ፋኖ የምንበል ኦላ ኦላ የምንበል ሌሎች ጫካ የገቡ ታጣቂዎች ካሉ በተለይ የምናወራው አማራ ክልል ፋኖን ስለሆነ እነዚህ ወንድሞቻችን እህቶቻችን ጉዳይ ያላቸው ካረጋ ከበደጋ አይደለም ዳስ ነምበር ጉዳይ ያላቸው ወይም ደግሞ ሄደው ሚሰገሰጉት ያረጋ ከበደ ሊደርሺፕ ውስጥ አይደለም እሱ ስር አይደለም የፈለገ ትጉ ይሁን የፈለገ ታታሪ ይሁን የፈለገ ታማኝ ይሁን ለአማራ ብሔርተኝነት ኮዝም ለአማራ ህዝብም የፋኖ ኬዝ የአረጋ ከበደ ኬዝ አይደለም። የኦላ ኬዝ የሽመልስ አዲሳ ኬዝ አደለም ስት ላይክ ቲዲኤፍ ህወት የፋኖ ኬዝ የፌዴራል መንግስቱ ኬዝ ነው የኦላ ኬዝ የፌዴራል መንግስቱ ኬዝ ነው ስለዚህ በጫካ ስለሚገኙ ወንድሞቻችን ሰላም እንዲፈጠር ከልብ የምታስብ ከሆነ ከአረጋ ጋር ተነጋገሩ አይደለም ተነጋገሩም አይደለም ከፌዴራል መንግስቱ ጋር ተደራደሩ የሚል ጥያቄ ነው ማቅረብ ያለብ ሶ ዲስ ኢሹ ከክልላዊ መንግስት ጋር የተሳሰረ አይደለም ፕሪቶሪያ እንደተሄደው ሳውዝ አፍሪካ እንደተሄደው ዛንዚባርም ይኬድ ይደገም ይለወጥ ዛንዚባር ፌዴራል መንግስቱ አደራዳሪዎች ተደራዳሪዎች ባሉበት ታዛቢዎች ባሉበት ዘሴም ስቶሪ ለፋኖ ለሚባለው መዋቅር ኬንያም ብንበል ጋናም ዩጋንዳም አደራዳሪዎችን ባሉበት ታዛቢዎችን ባሉበት ዓለም አቀፍ ድርድር ነው መጠየቅ ያለብን ፋኖን ጎትተህ አረጋ የምትቀት ኦላን ኮትተህ ሽመልስ አዲስ ስር የምትቀት ጉንጭ አልፋለ ስለዚህ በጫካ የሚገኙ ወንድሞች ከይዛቸው መፍትሄ ያግኝ ከተባለ መፍትሄ የሚያገኙት በፌደራል ደረጃ በይፋ ወጥተህ እንደራደር ታዛቢዎች ለአሜሪካ ሄድ አላርለ ማን ነው ማይካመር ሌሎችም የድርድር ጥያቄ በእነሱ ሳይድ ያለው እመጣበት አለው ሳይድ ምን ይሁን ምንድነው መሆን ያለበት አሁን የገቡበት የእርስ በርስ እና ሌሎች ነገሮች ወዴት ነው የሚመራቸው ሌላ አጀንዳ ነው በአንተ ሳይድ ግን በፌዴራል መንግስቱ ሳይድ ማቅረብ ያለብህ በጫካ የሚገኙት ወንድሞች እህቶች የኔ ኬዝ ናቸው ብለ ነው ማመን ያለብ የኔ ኢሹ ነው ብለ ነው አረጋ እንደ አንድ ግለሰብ እንደ አንድ የአማራ ክል ተወካይ ተደራዳሪ ዛ ሊገባ ይችላል ዋናው ግን ፌዴራል መንግስቱና ዋናው ሎካል ሳይሆን ይሄ አለም አቀፍ ነው መሆን ያለበት አለም አቀፍ ነው መሆን ያለበት ለፋኖ ሲሆን ሎካል ለሸኔ ሲሆን ሎካል ያልሆነ ለቲዲፍ ሲሆን እደዛ የሚባል አይሰራም በቃ የፋኖ ችግር ቲዲፍ በተፈታበት ህወሀት በተፈታበት የኦላ ችግር ህወሀት በተፈታበት ቲዲፍ በተፈታበት እሱ ይፈታ ዳት ስቴፕ ነምበር ዋን ጠመንጃ ይዘቅዘቅ እዛ ውስጥ የተኩስ ማቆም ይካሄድ ከዛ ያሉትን ስቴፖች በድርድር ይፈቱ ከማ ከፌዴራል መንግስቱ አደራዳሪዎቹ ታዛቢዎቹ አፍሪካ ህብረትም ካለ ይኑር አሜሪካኖቹም አውሮፓ ህብረትም ሌሎቹም የተጨመሩበት ስለዚህ በዛ ደረጃ እንዲታይ ነው የምፈልገው እና በአንድ በኩል በጫካ የሚገኙ ወገኖች ወንድሞች ከዚ ያለው አንተ ጋ ነው እንጂ አረጋ ከበደጋ አደለም በሁለተኛ ደረጃ የአረጋ ታማኝነት ለአንተ እንጂ ለህዝቡ አይመስለኝም እና ረጋ አመራር ለመሆን መሪ ለመሆን ከፈለጉ ቅድም ያነሳዎቸውን ክራይቴሪያዎች ማሟላት ይጠበቅባቸዋል አድማይ ተመልካቾች የዛሬው ርዕሳችን ዘለግ ብሎ ተነስተዋል ምናልባት አንደኛውን ያስቀረውት የታጣቂዎች የእርስ በርስ መንቆራቆስ ነገ ምናልባት ከአይለ ኢየሱስ ጋም ዳግምም እንዳይሆን በሰፊው እናየዋለን ምንድን የተፈጠረው በአማራ ክልል ያለው እነዚህ የታጣቂዎቹ በነ እስክንድር ነጋ በነሌላም ሌላም የጎጃም አካባቢ ያለው ብዙ ጥያቄም ስለመጣብኝ ነው በነገራችን ላይ ብዙ ጥልቀት ውስጥ መግባት አልፈልግም እንደዚ አይነት ነገሮች ላይ ነገር ግን አትሊስት ይሄ መንቆራቆሱ ወዴት ነው ሊወስድ የሚችለው ካላስተካከሉት ምንድን ነው ሊሆን የሚችለው የሚል ግን ትልቅ ስጋቶች አሉ ስለዚህ የታጣቂዎቹ እርስ በራስ መንቆራቆስ ሌላ የሆነ ራሱን የቻለ አደጋ ስለሆነ እና በዝርዝርም መታየት ስላለበት ምንጩ ምንድን ነው ከየት መነጨ እንዴት ነው የሚስተካከለው ግቡ ምን ቢሆን ነው የሚስተካከለው መዳረሻው ምን ቢሆን ነው የሚስተካከለው የሚለውን ነገር ራሱን ችሎ ከላይ ሱስ ከመጣ ከላይ ሱስ ጋር እናነሳለን ካልሆነም እኔም ዲቴይል ሀሳቦቹን ኮምፓይል አድርጌ የፖለቲካ ግምቴን መሆን ያለበትን ነገር አነሳለሁ ለዛሬው ግን ረጅም ሰዓት ዘለግ ያለ ሰዓት ስለፈጀው በዚህ እናበቃለን ላይክ አርጉ ሰብስክራይብ አርጉ ሼር አርጉ መልካም